ገባ ገባ በሉ ገባ ገባ በሉ ገባ ገባ በሉ። ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። እንደው አጠቃላይ ያለኝን ነገር ላካፍላችሁ። ብዙዎቻችሁ በውስጥ መስመር ጠይቃችሁኛል ብዙ ነገር። ስራ ቦታ ስለነበርኩኝ እንግዲህ ስራ እየተሰራ የመንግስት ስራ ብዙ ነገር ማለት አይቻልም። እንግዲህ መሆን ያለበት ሁላችንንም የየአቅማችንን ማድረግ ነው። እንደነገርኳችሁ በጣም ነገሩን ከበድ አታድርጉት። የሁለት ቀን የሶስት ቀን ስራ ነው። እንደነገርኳችሁ እንዲህ በቀላሉ አውርተን የምንጨርሰው ነገር አይደለም። አሻጥሩ ከባድ ነው። ሻጥሩ በጣም ከባድ ነው። የተሰራው የፖለቲካ አሻጥር በጣም ከባድ ነው። መከላከያው ደጀን ወደምለው ህዝብ መጣ ብሎ ደጀን የሚለውን ህዝብ ጥሎ ነው የመጣው። ያ ማለት አሁን ላይ የኮረምም የአብርጌሌም የአላማጣም ህዝብ ለጥላት ተሰጥቶ ነው፣ ወይም ደግሞ ጥላት እንደፈለጋችሁ ያደርጋችሁ የሚል እሳቤ ነው። አማራ ልዩ ኃይል የአማራ ምንሻ በደንብ አድርጎ እያቀመሰ እየመታ በነበረበት ሰዓት ነው ከመከላከያ በመጣ ትእዛዝ እንዲወጡ የተደረገው። እሱ ነገ ከነገ ወዲያ የምንሰማው ነው የሚሆነው። ያ ማለት የፌዴራል መንግስት ለአማራ ህዝብ ምንም ግድ እንደሌለው የሚያሳይ ነው። ምንም አይነት ግድ እንደሌለው። ዞሮ ዞሮ እኛ የፌዴራል መንግስት አምነነው አይደለም፣ አማራ ጠል ነው። አማራ ጠል አስተምሮን ያሳደገው፣ በአማራ ጠልነት ነው ያደጉት። ሁሌም የምናገረው ለዚህ ነው። ሁሌም ማንንም ተስፋ አናድርግ፣ ማንንም ተስፋ አታድርጉ የሚለው ለዚህ ነው። ማንንም ተስፋ ማድረግ የለብንም። የአማራ ጠል ኃይሎች ደጋግሜ እንደምነግራችሁ በየምሰጠው ኢንተርቪው እንደምነግራችሁ አማራን የሚጠሉ ኃይሎች ልዩነታቸው ስልጣንና ጥቅም ብቻ ነው። አማራን በመጥላት አንድ ናቸው። በብልጽግና ውስጥ ያሉ ሰዎች በጣም በሚያሳዝን ሁኔታ የህወሓትን እንቅስቃሴ ድል አድራጊነት፣ የህወሓትን ማሸነፍ እየዘገቡ ቆይተው ደግሞ ስለ አብይ አህመድ ታጋሽነት፣ ብስልነት ያወራሉ። ያ ማለት ጦርነታችን እንደነገርኳችሁ ከብልጽግናም ጭምር ጋር ነው። ይህንን ፍርጥርጥ አድርገን መታገል አለብን። የአማራ ህዝብ ስነ ልቦናው እጅግ በጣም አሸናፊና አሸናፊ ነው። ነገ ታዩታላችሁ። የማውራችሁ ወሬ አይደለም። ማጥቃቱ ተጀምሯል። ዛሬ ላይ በዚህ ሰዓት እኔ አሁን በማናገርባችሁ ሰዓት ላይ ከፍተኛ የሆነ የማጥቃት ስራ ተጀምሯል። ይህንን አጠናክርን የሚቀጥለው ስንረባረብ ነው ስንረባረብ ነው። አሁን እኔ ዛሬ እንደዚህ ብዬ አውርቻችኋለሁ። ነገ የት እንደምሆን አልነግራችሁ። ሁላችንም የበኩላችን አሁን ፌስቡክ ላይ ያለን ሰዎች፣ እኔን የመሰላችሁ ሰዎች መሬት ላይ ስራ መስራት አለብን። መሬት ላይ መውረድ መቻል አለብን። መሬት ላይ ስራ መስራት አለብን። አማራ አማራ ምን የምንል ሰዎች አሁን እየየ አይደለም። አማራነታችንን በተግባር የምናሳይበት ነው። አዎ ሚኒተሪ ነኝ። አዎ ዋና ሳጅን ነኝ። ሚኒተሪነቴ ዋና ሳጅንነቴ አሁን እንደ አክቲቪስት በሚዲያ አይደለም፣ በተግባር ነው የማሳየው። ይሄ የኔ ቃል አይደለም፣ እውነቴ ነው እየነገርኳቸው ያለሁት። በተግባር ፊት ለፊት ታሰልፌ፣ ፊት ለፊት ትጥቄን ታጥቄ፣ ፊት ለፊት ከጥላት ጋር ፋለማለሁ። ይህን የምነግራችሁ ነገ የምከውነውን ነገር ነው የምነግራችሁ። ምክንያቱም አሁን ሰዓቱ የኢንተርቪ ሰዓቱ የዲጂታል ወይንም ደግሞ የፌስቡክ አይደለም። ሰዓቱ አሁን ሰዓቱ ሙያችንን የሚጠይቅ አሁን ሰዓቱ አንድነታችንን የሚጠይቅ አሁን ሰዓቱ ያለንን እውቀት፣ ገንዘብ፣ አቅማችንን ሸር የምናደርግበት ነው። መነቋቆር ለአማራ ዋጋ ያስከፍለዋል እንጂ የምናመጣው ነገር የለም። አሁን አዴፓ ስላነቆር ነው ጥላት ይተሆናል። የጥላትስ ጸቡ ከአዴፓ ጋር ነው። የጥላት ጸቡ አማራን መግደል፣ አማራን ማፈናቀል፣ የአማራን ርስት መቀማት፣ አማራን ማዋረድ ነው። አማራ ሲዋረድ፣ አማራ ሲሞት፣ አማራ ሲገደል፣ አማራ ሲንበረከክ ከጎን የሚጮሁ የለም። እኛ በዚህ ሰዓት ላይ የህልውና አደጋ ተጋርጦብናል። የአማራ ገበሬ፣ የአማራ ሚኒሻ፣ የአማራ ፋኖ ትጥቁን ራሱን በሬውን ሽጦ ያለውን ሽጦ የገዛው ነው። ፌዴራል መንግስት ይሄንን የህወሓትን እንቅስቃሴ በትጥቅ እንኳን ማገዝ ነበረበት፣ አልፈለገም። ነገ የሚጠራ ነገር ነው። ግን እኛ አማራዎች ጣሊያንን የሚያሸነፍን እኛ ነን። ጣሊያንን የሚያንበረከክን እኛ ነን። በየትኛውም አቅጣጫ ኢትዮጵያ ድረሱልኝ ባለች ጊዜ እስካሁኗ ሰዓት ድረስ
ለነፍሳችን ለገንዘባችን ሳንሳሳ የምንሞትበት የምንዋደቅበት ንብረት እንኳን በእኛው ገንዘብ በሪያችንን ንብረታችንን ሽጠን የምንገዘው ነው። ትጥቅ የለውም የአማራ ክልል ልዩ ኃይል፣ የአማራ ክልል ሚሊሻ ትጥቅ የለውም፣ የአማራ ክልል ገበሬ ትጥቅ የለውም። በሬውን ሽጦ ሀብት ንብረቱን ሽጦ እህሉን አዝመረውን ሽጦ የገዘውን ለኢትዮጵያ ይሞታል። ነገኛን ሞታለን፣ ድል እናደርጋለን። ሩቅም አይፈጅም፣ እርግጠኛ ሆኜ የምነግራችሁ ነገ የፌዴራል መንግስቱ ያቅራራል፣ ነገ ያቀረሻል አብይ አህመድ። አሁን ጨዋታው ምንም ማስመሰል አይጠቅምም፣ ማስመሰል አይጠቅምም። አብይ አህመድ በግልጽ ግልጽ በሆነ ነገር ዋሽቶናል። ባጫደበሌ በግልጽ ዋሽቶናል። እውነቱን ተነጋግረን ስለ አማራነታችን መሰዋት ክብር ነው። አትሸበሩ የአማራ ልጆች፣ አትደናገጡ። ይሄ ምንም የተፈጠረ ነገር አይደለም። ሳይታኮስ ውጣ ተባለ ወጥቶ ገባ። ማጥቃት ጀምረናል። የሁለት የሶስት ቀን ስራ ነው። ነገ ፌዴራል መንግስት ምን እንደሚለን አናውቅም። ነገ ከአሜሪካ ጋር ቆሞ፣ ነገ ከአውሮፓ ጋር ቆሞ ምን እንደሚለን አናውቅም። እንደነገርኳችሁ አማራ ጠል ኃይሎች ናቸው ስልጣን ላይ ያሉት። አማራውን ለመጠቀም ነው የሚፈልጉት። በነገራችን ላይ ይህ ሴራ እርግጠኛ ሆኜ የምነግራችሁ ነገር ከቆቦ 8 ኪሎ ሜትር የምትርቅ ቦታ አለች። አሁን መከላከያ ያለበት ከዋጃና ከቆቦ መካከል ላይ እዛን ያለው የህወሓት ጦር ወደ አዲስ አበባ ወደ 4 ኪሎ የሚመጣ ከሆነ አብይ አህመድ ያስመጣውን ሰራዊት ምታ ይለዋል። ያኔ የአማራ ልዩ ኃይልም የአማራ ገበሬም አብሮ ይሞታል። ለምን? ለፌዴራል ጥቅም ሲባል። ወደ መሀል መገስገስ እስካልፈለገና እዛ ቦታ ላይ መቀመጥ እስከቻለ ድረስ አብይ አህመድ አማራን መውረር አይደለም፣ አማራን እያረደ ስጋውን እየበላ ሁሉ ቢቀመጥ ደንታው አይደለም። አማራ እየሞተ አማራ እየተገደለ አማራ እየታረደ የብልጽግና ሰዎች ዝምታቸው ዛሬ ነው አዲስ አደረጋችሁት፣ አዲስ አደረጋችሁት። ሶማሌ ላይ ሲታረድ ብልጽግና አልነበረም እንዴ? አሁን በዚህ በማውራችሁ ሰዓት ላይ ወለጋ አማራ ሲታረድ እየመራ ያለው አብይ አህመድ አይደለም እንዴ? አሁንም ነው የምነግራችሁ፣ መተከል ላይ ለሚሞተው አማራ እየመራ ያለው አብይ አህመድ አይደለም እንዴ? አዲስ የተፈጠረ ነገር የለም። የአማራን ሞት ይሰማኛል ብላችሁ የምታስቡት እልህ፣ ቁጭት ምንም ምክንያት አያስፈልግም። ለአማራ የሚያስፈልገውን ለዘመቻ አዋጣ ተባልክ፣ አዋጣ። የምትችለው እሱን ነው። እኛ በምንችለው ፊት ለፊት ደምና አጥንታችንን ህይወት ለመገበር ቆርጠናል፣ ወስነናል። አንመለስም፣ አንመለስም። ወሬ አይደለም የማወራችሁ፣ የአማራነት ስነ ልቦና ነው የማወራችሁ። ለምትችሉት ትጥቅ ግዙ፣ አስታጥቁት። የህልውና ጉዳይ ነው፣ አያስፈልግም። አመናችሁም አላመናችሁም የአማራ ገበሬ ብቻ ነው ትጥቅ ገዝቶ የሚይዝ በራሱ ወጪ። ሰማችሁኝም አልሰማችሁኝም የአማራ ሚኒሻ ነው ትጥቅ ገዝቶ በራሱ ወጪ የሚይዝ። ኢትዮጵያ ለሌላው ታስታጥቀዋለች፣ ኢትዮጵያ ለሌላው ገዝታ ነው የምትሰጠው። ይህ እውነት ነው። ምን ይሁን ምንድን ነው በየቦታው የምትሸበሩት? ምንድን ነው ደበረኝ ቆረጠኝ ፈለጠኝ የምትሉት? ስለቆረጠህ ስለደበረህ መሆን ያለበት ይሆናል። አንተ ስለቆረጠህ፣ አንተ ስለጨነቀህ፣ አንተ አእምሮ አቢውስ ስለሆነ ሊቀየር የሚችል መሬት ላይ ያለ እውነት የለም። እንግዳስ ሊቀየር እንዲችል ከፈለግ በምትችለው አግዝ፣ በምትችለው እርዳ። እርግጡን እውነቱን የምነግራችሁ የአማራ ጦርነት የሚገባው የአማራ ህዝብ ነው፣ የሚፋለመው የአማራ ህዝብ ነው። የአማራን ህዝብ ፊት ለፊት ተፋልሞ ያሸነፈው የለም። ይሄ ሆ ብሎ የመጣ ግሪሳ፣ በጥላቻ ተሞልቶ የመጣን ግሪሳ እመኑኝ፣ እንጠርገዋለን። ቃል በቃል ነው የምነግራችሁ፣ እንጠርገዋለን። የሚዋጋው ታንክ አይደለም፣ የሚዋጋው ዙ 23 አይደለም፣ የሚዋጋው ድሽቃ አይደለም፣ የሚዋጋው ሞርተር አይደለም። የሚዋጋው ልብ ውስጥ ያለ ፍትህ ነው። ከጫፍ ጫፍ እያላችሁ ከዓለም አጽናፍ ያላችሁ ዲያስፖራንን ብላችሁ የምትኖሩ ዲያስፖራዎች፣ በየትኛውም ዓለማት የምትኖሩ 100 ብር የእናንተ 100 ብር ለአማራ ገበሬ ውሃ ማቅረቢያ ስንቅ ነው። የእናንተ 50 ብር የአማራ ልዩ ኃይል ብስኩቱ መመገቢያው ነች። የአማራ ክልል በጀት የለውም፣ አጋዥ የለውም።
በጥላት የተከበመ ነው ከውስጥ እስከ ውጭ ሲጎረብት ያማራ ህዝብ እንዲጠፋ ይፈልጋል ከማንም ፍትህ አጠይቁ ከማንም ፍትህ አጠይቁ አማራው ያለው አማራው ብቻ ነው አማራ አንድ ሆኖ እስከ ቆመ ድረስ የሚያስቆመን ማንም የለም አሁን አሁን ህወሓት አሁን አማራን መሬቱን ተዘረፈው አሁን ተመልሳ አጥመርስታችንን ግፍ የሰራችበትን የወገኖቻችን ደም ሳይደርቅ ማይካድራ ላይ ሬሳቸው ሳይበሰብስ ግፍ የፈጸሙ ሰዎች መልሰው የክህደት የባንድነት ባንድራቸውን ይስቀሉ በፍጹም አይደረግም እመኑኝ አይደረግም ይሄን ሰራን በጣጥሷለን ይሄን ሰራ እናልፈዋለን ከጫፍጫፍ ያላችሁ ያማራ ልጆች በስነ ልቦና የተዘጋጃችሁ ሁኑ ሁኑ ምርኮኛ ምንድነው መማረክ ይማረካ ይማረክ በግንኙነት ሬዲዮ መቆራረጥ ምክንያት ተቆርጦ የሚቀር ኃይል ሊኖር ይችላል ነገ ከነጎዳም ይማረክ እኔ እንዲህ ህዋትን አምሬ የጠለው እንዲህ ብልጽግናን አምሬ የጠለው ነገ ሰልፍ ላይ ነገ ጦርነት ላይ ልማረክ ይችላል አበበ ተማረከ ያማራ ተማረከ ተማረከ ማለት ነው ምርኮ ማለት ይሄ በጦርነት መካከለ ላይ ያለ ነገር አያስደንግጣችሁ ጥቂት የሆነችው አጂ የህዋት ሴራ የኃይል አማራን አምርሮ ይጣላል ኢትዮጵያ ምድር ላይ አማራው በመረት በመከራ እንዲኖር ይሄ ኃይልን ያደረገው ይሄን ኃይል አማራ ላይ ያልሰራውን ነገር ብቻ ጠይቁኝ በዚህ ኃይል ያማራ አባቶች አልቀዋል በዚህ ኃይል ያማራው ሊቃን አልቆ አማራን ሰራገስተ ይሄ ኃይል ማንነትን የገደለ ኃይል ይሄን ኃይል ይቅርታ ማድረግ የለብንም አመኑኝ ይቅርታ አይገባውም ይሄ ኃይል ህፃናት አሰለፈ አዋቂ አሰለፈ ሴት አሰለፈ ሲባል አይደለም በተረፈ ድሉ የኛ ነው የድል ቀናችንም ረጅም አይሆንም አጭር ነው በጣም ለምን የተገፋን ህዝቦች ነን የማንንም ነገር አልፈልግንም ማንንም አልፈልግንም የፈለግነው ማንነታችን ነው የተቀማ ማንነታችን ነው ድል ከእውነት ጋር ናት ድል ከፍትህ ጋር ናት ስለዚህ በይ